እንኳን ወደዚህ ቪዲዮ በሰላም መጣችሁ የምላችሁ ሃናጌታቸው ነኝ። ሰላምና ጤና ፍቅርን እንመኝላችሁ ሁሌም ለእናንተ ለአድማጮቼ ለተከታታዮቼ እንኳንም ወደዚህ ቪዲዮ በሰላም መጣችሁ ላለሁኝ። አዲስ የመጣችሁ ልጆች ከሆናችሁ እባካችሁን ቪዲዮዎቼ ጠቃሚ መስለው ካገኛችኋቸው ሰብስክራይብ፣ ላይክ፣ ሼር በማድረግ ተባበሩኝ እላለሁኝ። ሁሌም ቢሆን የዘወትር አድማጮቼ ወይም ተከታታዮቼ እንኳን አሁንም እናንተ በዚህ ቪዲዮ ላይ በሰላም መጣችሁ። ዛሬ የምንነጋገረው አሁንም ስለ ቻት ጂፒቲ ነው። ቻት ጂፒቲ ላይ በጣም 1-2-3 ሳምንት አሁን ስለዛ ነው እያወራሁ ያለሁት። የመጀመሪያውን፣ ሁለተኛውን፣ ሶስተኛውን ቪዲዮም ካላያችሁት ከዚህ ቪዲዮ ስር አስቀምጥላችኋለሁ። እያንዳንዱን እየሄዳችሁ ተመልከቱት። የመጀመሪያው ቪዲዮዬ እንዴት አድርጋ ምንድነው ጀነሬቲቭ ኤአይ ምን ማለት ነው፣ ኤአይ ምን ማለት ነው፣ ክሬቲቭ ኤአይ ምን ማለት ነው ምናምን የመሳሰሉ ነገሮችን እንደገና ደግሞ የት ሄዳችሁ ትማራላችሁ በነፃ ጉግል ላይ እነዛን ዌብሳይት አስቀምጬላችኋለሁ። የተለያዩ የአይቲ ትምህርቶችን በነፃ የምታገኙበትን አስቀምጬላችኋለሁ። የመጀመሪያውን ቪዲዮን ተመልከቱት። ሁለተኛው ቪዲዮዬ ደግሞ ቻት ጂፒቲ ምንድነው፣ እንዴት ነው የምንጠቀመው፣ እንዴት ነው ሳይን አፕ የምናደርገው ምናምን የሚል ነው። እሱንም ሁለተኛው ቪዲዮዬ ብዬ ከዚህ ቪዲዮ ሊንክ ስራ አስቀምጥላችኋለሁ። ሄዳችሁ ተመልከቱት። የሶስተኛው ቪዲዮዬ አሁንም ቻት ጂፒቲ ላይ ሆኖ እንዴት አድርገን ነው ቻት ጂፒቲ ላይ ሬዚሜያችንን የምንሰራው። ብዙ ጊዜ ጥሩ ሬዚሜ ሰርቶ ማቅረብ ወደ ኢንተርቪው ያደርሰናል እና እንዴት አድርገን ነው ጥሩ ኢንተርቪው እንዲያስገኝ ለኢንተርቪው እንድንጠራ ጥሩ የሆነ ሬዚሜ እንዴት እንደምንሰራ ሰው ሳታስቸግሩ ወይም ለሰው ሳትከፍሉ በነፃ እንዴት አድርጋችሁ እንደምትሰሩ የሚያሳይ ቪዲዮ ነው ሶስተኛው። አሁንም እሱንም ከዚህ ቪዲዮ ስር አስቀምጥላችኋለሁ። ቼክ አድርጉት እባካችሁ ሄዳችሁ። የዛሬው ደግሞ እዚሁ አሁንም ቻት ጂፒቲ ላይ ነው ያለሁት። እንዴት አድርገን ነው ቻት ጂፒቲ ላይ ላንጉዌጅ የምንቀይረው? ለምሳሌ በእንግሊዝኛ የተጻፈ ነገር በአማርኛ እንዴት ነው ልናየው የምንችለው የሚለውን ማሳያችሁ። እዚህ ያው ቻት ጂፒቲ ላይ ሎጊን አድርጋችሁ ከገባችሁ በኋላ እዚህ ስክሪን ባክሱ ላይ የምትፈልጉትን ነገር መጻፍ ትችላላችሁ። ለምሳሌ እኔ አሁን I can say how to run a Python እንደዚህ መሰለኝ አይደል? Python ኮድ አይደለ? ይሄ ዝም ብዬ እንትን ለማለት ነው ማለት ነው። ያው የምትፈልጉትን ነገር ሪሰርች ማድረግ ትችላላችሁ በቻት ጂፒቲ ላይ እና ያንን የሰራችሁትን ወይም ሰርች ያደረጋችሁትን ቻት ጂፒቲ ላይ ወደ አማርኛ ለመቀየር ማለት ነው። አንዳንድ ጊዜ ቻት ጂፒቲ በጣም ስሎ ይሆናል because ብዙ ሰው ስለሚጠቀመው ምን አደርጋለሁ ስታፕ አደርገውና ከዛ እዚህ ጋር ያችሁ ኮንቲኒው ላለሁ ያ ትንሽ ነገሩን ስፒድ አፕ ያደርገዋል። so I don't know, this is a trick for me works። ለእናንተ የሚሰራም ከሆነ እሱን እንተናላችኋለሁ። ከዛ አሁን እንደምታዩት ስለ ቻት ጂፒቲ እንዴት አድርጌ ነው ፓይተን ኮድ እንዴት አድርጌ ነው ራን ማደርገው ብዬ ጠየቅኩት ማለት ነው። ኦኬ ሶ ይሄንን እንደዚህ ሰጥቶኛል። አሁን ይሄንን ትንሽ በደንብ እንዲገባኝ በአማርኛ ወይ በራሴ ቋንቋ ማድረግ ከፈለኩኝ እዚህ ጋር ትመጡና ራይት ክሊክ just anywhere ራይት ክሊክ አድርጋችሁ ትራንስሌት ቱ ላንጉዌጅ ነው የሚላችሁ። እኔ አሁን አማርኛን ፒክ ስላደረኩት አማርኛውን ነው የሚጽፍልኝ። ኦኬ ግን እናንተ ጋር አዲስ ከሆነ የምትጠቀሙ ትራንስሌት ቱ ላንጉዌጅ ይላል። እሱን ክሊክ ታደርጋላችሁ። ከዛ እኔ ኦሬዲ አማርኛ ስላለኝ ሁሉንም በአማርኛ ይጽፈዋል። እናንተ ግን ገና አማርኛ ከሌላችሁ
እዚህ ጋር የምታዩት 3 ዳታ አለች አይደል? እዛ ላይ መታችሁ ይሄንን ሁሉ ላታዩ ትችላላችሁ። choose another language ይላል። እሱን ክሊክ አድርጋችሁ ከዛ የምትፈልጉትን የቋንቋ እዚህ ላይ ካለ more likely የዓለም ቋንቋዎች አሉ because ይሄ የሚመጣው ከጉግል ትራንስሌት ስለሆነ ብዙዎቹ እዚህ ላይ አሉ። ሶ ኦሮምኛ ነው አይደለ? ኦሮምኛ ከፈለጋችሁ ይሄውና ኦሮምኛ I don't know ትግርኛ ካላችሁ ይሄው ትግርኛ። ኦኬ አማርኛ ከፈለጋችሁ ደግሞ አማርኛ አለ። ሶ በምትፈልጉት ቋንቋ እዚህ ላይ ፒክ ታደርጉና ከዛ ደን ትላላችሁ። ኦኬ ይሄ always እዚህ ጋር የሚነግራችሁ ከጉግል ትራንስሌት ነው ይሄን የምናመጣው ይላል። ስለዚህ ስትፈልጉ ከዚህ በኋላ በእንግሊዘኛ ማየት ትችላላችሁ፣ ከፈለጋችሁ በአማርኛ እንትን ማድረግ ትችላላችሁ፣ መቀየር ትችላላችሁ። አንድ ነገር የተረዳሁት በእርግጥ አንዳንዶቹ ይቅርታ አንዳንዶቹ ቃላቶች በደንብ አይገቡም። ያው ቀጥታ እንትኑን ኦሪጂናል ላንጉዌጅን ተናጋሪዎች ለሆነን ሰዎች ብዙ ነገር ሜክ ሴንስ ማድረግ ነገር አንብቤበታለሁ። ግን አትሊስት ከከፋም ለማም የሆነ ነገር ትማሩበታላችሁ። በተለይ አንድ ቃል ብቻ ማወቅ የምትፈልጉ ከሆነ ያችን ቃል ለማወቅ ምን ማለት እንደሆነች በጣም ይቀላል ጉግል ትራንስሌት መጠቀም ማለት ነው። ሶ አንድ እዚህ ላይ ደግሞ ልጨምርላችሁ የምፈልገው ይሄ እዚህ ጋር ክሊክ አንዴ እንትን ቋንቋውን ከመረጣችሁ በኋላ እነዚህ ኦፕሽኖች ታገኛላችሁ። ምንድናቸው እነዚህ? always translated to English ካላችሁ ሁሉ ጊዜም ታይፕ ስታረጉ ሁሌም ወደ አማርኛ ነው የሚቀየርባችሁ። never ካላችሁት ግን ላይክ ሁሌም ወደ አማርኛ ተቀይሩት እስከነቢ እንግሊዘኛ። ከዛ በኋላ እናንተ ስትፈልጉ ፒክ ኤንድ ቹዝ ታደርጋላችሁ። ወይም ደግሞ እዚህ ጋር ለዚህ ሳይት እንዳትጠቀም ምናምን እያላችሁ ማስቀመጥ ትችላላችሁ። ሶ ብዙ ጊዜ እኔ እዚህ ላይ never translate to English ብዬ ነው ማስቀምጠው። ከዛ እንደ ፍላጎቴ በመፈልግ ሰዓት ላይክ ይሄንን አሁን ወደ እንግሊዘኛ ስፈልግ ራሴ ቀይረዋለሁኝ ማለት ነው። ይሄንን እንግዲህ ይመስላል። የዛሬ በጣም አጭር ቪዲዮ ነች። አንድ ነገር ደግሞ በዚሁ አጋጣሚ ልጨምርላችሁ የምፈልገው ለምሳሌ ይሄንኑ ሰርች how to run python code አይደል? ይሄንን ሰርች እዚህ ላይ አመጣሁት። ኦኬ ጉግል ላይ ጉግል ላይ አመጣሁትና ምንድን ማድረግ ትችላላችሁ? ለምሳሌ አሁን እዚህ ኢንተርኔት ላይ ሆናችሁ እንኳን ጉግል ላይ ሆናችሁ ይሄን ራሱ ወደ አማርኛ መቀየር ትችላላችሁ። እንደገና የራይት ክሊክ ታደርጉና ትራንስሌት ቱ አምሃሪክ whatever language እናንተ የምትጠቀሙትን ለእናንተ ሞር አንደርስታንድ የምታረጉትን ቋንቋ ታስገባላችሁ። ከዛ በኋላ እንደምታዩት the whole page it changes to አማርኛ ማለት ነው። እና አንዳንድ ጊዜ እንግሊዘኛ ብዙ እንትን ይለናል ምናምን ምትሉ በጣም አንዳንዱ ሜክ ሴንስ አያደርግም፣ ግን አትሊስት ስታርት በተለይ የምንፈልጋቸው ቃላቶች የከበዱንን ምናምን እንደዚህ መጠቀም እንችላለን። ይሄ አሁን የሚነግራችሁ ከጉግል ትራንስሌት ላይ የመጣ ነው። ሶ ሞር በምትፈልጉት ቋንቋ ማንበብ የምትችሉ ከሆነ በዛ ወደዛ መቀየር ትችላላችሁ። እስቲ አንድ ከመጨረሴ በፊት እዚህ ጋር ልምጣና ሌላ ቋንቋ የኛ ሀገር ቋንቋ የሆነ ወደዛ ኦሮምኛ ይታል። ኦኬ ይሄ መሰለኝ። እስቲ ትራንስሌት ኦሮምኛ ካደረጋችሁት I don't know if that's going to change it live. Okay. I think እኔ ኦሮምኛ ብዙ አልችልም ግን yeah I think this is what it is. ኦሮሞ ኦኬ። በኦሮምኛ ማንበብ ከፈለጋችሁ ይሄውና እንደዚህ ትቀይራላችሁ ማለት ነው። ኦኬ በምትፈልጉት ቋንቋ እናንተ በሚገባችሁ እንትን አድርጋችሁ
በዚህ መንገድ መቀየር ይቻላል። ከአንድ ሁለት ቋንቋ በላይ ማድረግ አትችሉም። ሁሌ አንድ ቋንቋ ብቻ ነው የምትችሉት። እንግዲህ ይሄንን ይመስላል። ሁሉ ጊዜም እንዳልኳችሁ እዚህ ላይ never translated to English ብላችሁ አስቀምጡና ሁሉ እኔ እንግሊዘኛው ስለሚሻለኝ ነው ወደዛ ማድረግ ትችላላችሁ። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። በጣም አጭር hopefully ላንጉዌጅ እንዴት አድርጋችሁ በምትፈልጉት ቋንቋ እንደምትቀይሩ ያሳያል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቆይ ግን ከዛ በፊት ግን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ ላለሁኝ። በሚቀጥለው ሳምንት እስከምንገናኝ በሌላ ቪዲዮ ቸርን ሰንብቱ።